አብዝተን ነው የተጨነቅን ያለነው። ስለዚህ አብዝቶ የዛሬን ስራ አቁሞ ሁሉን ነገር ገጥቶ ተጨንቆ ጭንቀት ውስጥ ገብቶ ነገ ምን ይሆን ይሆን ብሎ አብዝቶ መጨነቅ በተከተቡት ክትባት መጨነቅ እግዚአብሔር ያውቃል። ለምሳሌ ኮሮና ተከትብ ያለውና እንዲህ አደርጋልም ይሏሉ እሱ አያስጨንቃችሁ። አይ ሰውነታችን ሌላ ነገር አናስነካም ብለ አልተከተቡም አለ። ነሱ መልካም አደረጉ። እሺ የተከተባችሁ ከተጠራጠራችሁት በዛ በኩል አድሮ በሰው በኩል አድሮ እግዚአብሔር ያድነኛል የሱ ፈቃድ ነው ብላችሁ አይደለም የተከተባችሁት። ስለዚህ መጨነቃችሁ ነገ እንዲህ ያረገኝ ይሆን ነገ ምን ይሆን ይሆን ብላችሁ እሱ ላይ መጨነቅም ተገቢ አይደለም። ለምን? የእናንተ እምነት ነገሩን ይቀይራል። እባብ ጊንጡን ብትረግጡት በእናንተ ላይ ስልጣን የለውም ተብለናል። ወደ ውስጣችሁ ሰው በክፉ አስቦ መርዙን መርዞ በማታውቁት መንገድ እንኳን ቢያደርግ እግዚአብሔር ይቀይረዋል። ዘኍልቍ 22ን ስታነቡ እኮ በለዓም እስራኤልን ረገመ ይላል። ገዳይ የሆነ መንፈስ ነገ ላይ እንዲደክሙ ኃይል እንዲያጡ ጉልበት እንዲያጡ ከሰው በታች እንዲሆኑ መንገዳቸው እንዲዘጋ የሰበሰቡት እንዲበተን ዙሪያው ገደል እንዲሆን የኔ ነው ሲሉ ከእጃቸው እንዲወጣ ጨበጥኩት ሲሉ ጉም የሆነ ከእጃቸው ላይ እንዲወጣ ብዙ አስማት ብዙ መተት ብዙ አፍዝ አደንግዝ አደረገባቸው። እንደሱ ሐሳብ እግዚአብሔር ግን ያንን አስማት ያንን መተት ያንን ጥንቆላ ያንን ሟርት ደመና ላይ ያለ ምርቃት ያረገ ነበር ወደ እስራኤል የሚልከው። ሰዎች መርዝ ቢመርዙ ሰዎች በክፉ ቢከትቡ ሰዎች የማይገባ ነገር አካላችን ለመጉዳት እኛን ለመጉዳት ትዳር ለመበተን ህይወታችን ከሰው በታች ሆኖ ፈዘን ደንዘን በየጎዳናው የጫት ገራባ ተይዞ እብዱ ሆኖ በየአስፋልቱ ላይ እርቃኑን ለይቶለት እንዲያብድ አስበው ክፉ ሊያደርጉ ይችላሉ። ያንን ግን ሊቀይር የሚችለው የኛ እምነት ነው። እግዚአብሔር ሆይ ወደ እኔ የመጣውን ሊመጣ የታሰበውንም ጭምር አንተ ለውጠው ካል በእኛ ላይ አይሰራም። አንዲት እህት አለች፣ ከዚህ በፊት ነግሬያቸዋለሁ። 6 ወር ቀረች ተብላ የካንሰር በሽተኛ ተባለች። እምነቷን ነው የምነግራቸው። ከዛ ከሸንኮራ ዮሐንስ ጸበል ልክ ኤልሳ ንዕማን ሲመጣ ከሶሪያ ሁለተኛ ነገሥት ምዕራፍ 5 ላይ በዮርዳኖስ ጸበል ብቅ ጥልቅ በል ከአንተ ላይ ያለው በሽታ ለምጽ የተባለው በዘመኑ የዛን ጊዜው አሳፋሪ ካንሰራቸው የዛ ነሱ ነው። በጣም ባይገልም ያሳፍራል፣ በቁም ይገል ነበር። ከሱ ነጻ ትሆናለህ ብሎ ነጻ አድርጎታል። ይቺም ሴት ይህን ስለምታምን ቀጥታ ማን ላከች? የሆነ ሰው ከኢትዮጵያ ይመጣል፣ ጸበል አምጣልኝ ዮሐንስን አለችው። እሺ ብሎ መጣ። ሲመጣ ጸበሉን ረሳው። ከዛ ከዚሁ ምን ብዬ ያላመጣውም ልበላት ብሎ ውሃ ቀርቶ ከዚሁ ከአሜሪካው ከደነው ላዩ ላይ ጻፈበት የሸንኮራ ዮሐንስ ብሎ ሰጣት። እሷ በእምነት የዛ ነው ብላ እግዚአብሔር ሆይ ኃይልህን ግለጥ፣ የድንግል ልጅ መድኃኒዓለም ኃይልህን ግለጥ፣ ለሰው የማይቻል ለአንተ ይቻልሃል፣ ሰው አበቃ ቢል አንተ አበቃ ካላልክ የሚያበቃ ነገር የለም፣ ሳትቆርጠው አይቆረጥም፣ በቃ ሳትለው አያበቃም፣ ሁሉ ያለው በአንተ እጅ ነው። ዓለም የሞት ጦማርን ብጽፍ የሞት ጦማርን ጽፎ ቢሰጠኝ አንተ የህይወት ጦማርን መጽሐፍ መስጠት ትችላለህ። ሰው በአራት ነጥብ የዘጋውን ምዕራፍ አንተ እንደ አዲስ ትጀምራለህ። የሰው ሰዎች ሮጠው መጨረሻ ነው ያሉት፣ ያንተ የሥራ መጀመሪያ ነው። አምናለሁ የማርያም ልጅ፣ አምናለሁ የአብ ልጅ፣ አምናለሁ የድንግል ልጅ፣ እባክህ አንተ ሥራን ሥራ አለች። በጻድቁ ቃል ኪዳን ከቦታው የመጣውን ጠጣች። በመጥምቁ ጠጣች። ሄዳ ስትመረመር ነጻ ናት። እስካሁን አለች እቺ እህት። እውነት ለመናገር ዜና ገብርኤል የምትባል እህት ናት፣ አለች እስካሁን። የሰው ልጅ እምነቱ ነው። ወደ ውስጣችሁ የገባ ነገር የምትጠረጥሩት ነገር ነገ ላይ እንዲህ ሊያደርገኝ ይሆን ነገ እንዲህ ሊሆን እመኑና ሂዱ። የምትጠራጠሩት ነገር ካለ ውስጣችሁ ነገር ካለ እግዚአብሔር አንተ መቀየር ትችላለህ። ለሰው የማይቻል ለአንተ ይቻላል። ዛሬን የደረስኩት በአንተ ነው። በትልቁ ያያችሁትን እግዚአብሔርን ለምንድን ነው በትንሹ የምትጠረጥሩት? እግዚአብሔርን በትልቁ አላያችሁትም? ትናንት 40 ዓመት እግዚአብሔርን አይተ ነው 40 ዓመት የኖረ ሰው 40 ዓመት እግዚአብሔርን አይቶታል። ብዙ ነገር ሲያሳልፈው ብዙ ነገር ሲያሻግረው 40 ዓመት ያያችሁትን እግዚአብሔርን 40 ዘመን ያያችሁትን እግዚአብሔርን በትልቁ አይታችሁታል። 30 ዘመን ኖረሽ ከሆነ 30 ዘመን ያየሽውን እግዚአብሔርን በትልቁ አይተሸዋል። 3 10 ዓመታት አይተሸዋል እግዚአብሔርን። ስለዚህ የምትኖሪው ምናልባት 5 ዓመት ነው። 50 ኖረ ከሆነ ካሁን በኋላ 3 ወይም 10 ዓመት ልትኖር ትችላለህ። በበለጠው በ50ው አይተሃል። በ50ው ያየኸው እግዚአብሔር
በሐምሳው አይተው ለዚህ ካደረሰ ለምንድን ነው በትንሹ የምትጠረጥረው? በብዙ ያየውን እግዚአብሔርን በትንሹ አትጠረጥረው። ዛሬን እንኖር። ነገ እጃችን ላይ አልገባም። ቅኔ ነው ነገ አልተፈታም ነገ።